ሰላም እንደምንሰንብታችኋል ተመልካቾቻችን ከሕይወት ቴሌቪዥን የሰዓቱ መረጃዎች ይዘንላችሁ ቀርበናል በቅድሜማ በየተያረሰ ጉዳዮችን በማስቀደም እንጀምራለን በኢትዮጵያ ቃልዊት ቤተ ክርስቲያን የወላይታ ቀጠና የሴቶች ደቀ መዝሙር ንቅናቄ ክብረ በዓል በደማቅ ተከበረ ሐማስ በእስራኤል ላይ ጥቃት የሰነዘረበት አንደኛው ዓመት መታሰቢያ መስከረም 28 ቀን 2017 ዓ ም በሂልተን ሆቴል ተከበረን ውድ ተመልካቾቻችን ወደ መረጃዎቹ እንሄዳለን ከመረጃዎቹ ጋር ከናንተ ጋር የምቆየው እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ በአለሙያዎች ጋር በጋራ በመሆኑ አብራችን ቆዩ በኢትዮጵያ ቃልዩት ቤተ ክርስቲያን የውላይታ ቀጠና የሴቶች ደቀ መዝሙር ክብረ በዓል በደማቅ ተከበረ መስከረም ቀን 24 እስከ 26 2017 ዓ ም በውላይታ ሁለገብ ስቴዲየም የኢትዮጵያ ቃልዩት ቤተ ክርስቲያን የውላይታ ቀጠና የሴቶች ደቀ መዝሙር ንቅናቄ ክብረ በዓል በደማቅ ስነስርዓት ተከብሯል በምራ ግብሩ ላይ የአፍሪካ ስልታዊ ደቀ መዝሙር ንቅናቄ አስተባባሪ ዶክተር አርኒፈራይ ከባለቤታቸው ጋር የአፍሪካ ስልታዊ ደቀ መዝሙር ንቅናቄ ዳይሬክተር ዶክተር ኢሳያስ ኤርሳቦ የኢትዮጵያ ቃልዊት ቤተ ክርስቲያን ደቀ መዝሙርነትና ክርስቲያናዊ አስተምሮ መምሪያ ኃላፊ ፓስተር አለማየ የኢትዮጵያ ቃልዊት ቤተ ክርስቲያን የሴቶች አገልግሎት ክፍል ወይዘሮ ተዋብጫ ሚሶ የኢትዮጵያ ቤተ ክርስቲያን የሰው ኃይል አስተዳደር ዳዊት ዲቻ የቀጠና መሪዎች አስተባባሪዎች ተጋባዥ እንግዶች ታዳሚዎችም ተገኝተዋል በምርሃ ግብሮ ላይ ዶክተር ኤርን ዶክተር ኢሳያስ ኤርሳቦ የወላይታ ቀጠና ጽፈት ቤት ኃላፊ ፓስተር አብርሃም ቦታ እንዲሁም የኢትዮጵያ የቃልዮት ቤተ ክርስቲያን የሴቶች ክፍል የስልጠና ኦፊሰር ትግስት ፈለቀ የእግዚአብሔርን ቃል ያካፈሉ ሲሆን ኪንዶ አድናቆር ኳየር ዘማሪ ታዳንች ፎሻ ዘማሪ ታሪኳ በዘማሪ አገልግለዋል። ታላቅ የእግዚአብሔር መገኘት የነበረበትና ከዘጠና በላይ ነፍሳት ክርስቶስ ኢየሱስን ግል አዳኛቸው አድርገው በዕለቱም ተቀብለዋል ከአጥቢያ ህብረት ቤተ ክርስቲያናት የተውጣጡ 160000 ሴቶች በውላይታ ሶዶ ከተማ አደባባዮች ላይ በዘማሪ እግዚአብሔርን ሲያከቡም ታይተዋል የአፍሪካ ስልታዊ ደቀ መዝሙርነት ንቅናቄ አስተባባሪ የሆኑት ዶክተር አርኒ ፈራይ ከባለቤታቸው ጋር በመሆን በነበራቸው ቆይታ እጅግ ደስተኛ ሲሉ ለዝግጅት ክፍላችን ገልጸዋል

በዚህ ስፍራ በርካታ ሴቶችና መጋቢያን ይህን የደቀ መዝሙርነት ስልጠና ወስደው ለምረቃ ውለት ደስታቸውን በጋራ ለመካፈል በመገኘታቸው ደስታ ይሰማናል ይህ የደቀ መዝሙርነት ስልጠና በወላይታና አካባቢው በመሰጠቱ እንዲሁም በሁሉም የዓለም ክፍል ሰዎችን የኢየሱስ ደቀ መዛሙርት የማድረግ ሥራ እየተካሄደ ስለሆነ ደስተኞች ነን ካለፈው ሐሙስ ጀምሮ በዚህ በውላይታ በነበረን ቆይታ የመሪነት ሥልጠና ተሰጥቷል በዚህ ሥልጠና ኢየሱስ እንዴት ሕይወታቸውን እንደለወጠ ለማየት ተሞክሯል እኔም በካናዳ ከነበረው ልምድ በመነሳት ሐሳቤን አካፍያለሁ እነዚህ ሰዎች አዳዲስ መሪዎች አይደሉም ብዙ ብዙ የመሩና ያገለገሉ ቢሆኑም አዲስ ነገር ለመቀበል ያላቸው ረሃብና ጉጉት አስደስቶኛል አርብ ዕለት ደግሞ በውላይታ ስታዲየም ሙሉ በሙሉ በአዲስ ልምድና ደስታ ተጥልቅልቀን ነበር ከጠዋቱ ሶስት ሰዓት ጀምሮ በርካታ አውቶቡሶች ብዙ ሴቶችን ወደ ውላይታ ስታዲየም አጓጉዘው ነበር ሴቶቹ እዚያ ሲደርሱ ለጸሎት ድፍት ብለው ሲንበረከኩ ማየት እጅግ አስደሳች ነበረ በጉልበቶቻቸው ተንበርክከው እጆቻቸውን ወደ ሰማይ አንስተው ሲጸልዩ አይቼ አለቀስኩ ለእነርሱ እግዚአብሔር ሁሉ ነገራቸው ነው የእርሱ አብሮነት የንካቸው እህቶች ነበሩ በምናስተምርበት ወቅት መጽሐፍ ቅዱሶቻቸውን ከፍ አድርገው በመያዝ ያሳዩን ነበር 160000 ሴቶች ስልጠና ጨርሰው መመረቃቸው በራሱ ትልቅ ባርኮት ነበረ እነዚህ ሰዎች ልዩ መረዳት አላቸው ቀደም ሲል ኢትዮጵያ ለአፍሪካ ልዩ ስጦታ እንደሆነች አምን ነበር አሁን ደግሞ ወላይታ እና የወላይታ ቀጠና ለኢትዮጵያ ከእግዚአብሔር የተሰጡ እንጀራ ናቸው ይህ በጣም አስገራሚ ነው ዛሬ መራ ግብሩን ስናበቃ እግዚአብሔር በእነዚህ ሴቶች ምን ሊሰራ እንደሆነ ለማየት እየጓጓን ነው እነዚህን እጅግ ጠንካራ የሆኑ የወላይታ ሴቶች በማየቴ በጣም ደስተኛ ነኝ እኔና ባለቤቴ ወደዚህ ስንመጣ እግዚአብሔርን ለወላይታ ምን አይነት አስተዋጽኦ እንድናደርግ ትፈልጋለ ብለን ጠይቀ ነው ነበር አሁን ግን ወላይታ መልሶ በእኛ ላይ አሁንታዊ ተጽዕኖ እንዳሳደረ ተሰምቶናል ላገኘነው ለዚህ ዕድል ኢትዮጵያንና የቃሌዎት ቤተ ክርስቲያንን እናመሰግናለን የቃሌዎት መልካሙ ጊዜ ከኋላችንም አልፏል በፊታችንም ገና አለ አባቶችና እናቶች በዚህ መልኩ

በበኩሌ በመንፈስና በውለንተናይ መልኩ ታድሶ ሆኖልኛል ሰዎችን ደቀ መዛሙርት ለማድረግ የተጀመረውን አገልግሎት ፍሬ እያየን ነው በዚህ በደቀ መዝሙር አድራጊነት አገልግሎት ቀጥሉ ሁሉንም ብሔር ህዝብና ነገድ ደቀ መዛሙርት ማድረጋችንን እንቀጥል እግዚአብሔር ይመስገን የኢትዮጵያ ቃልዊት ቤተ ክርስቲያን ደቀ መዝሙርነትና ክርስቲያናዊ አስተምሮ መምሪያ ኃላፊ ፓስተር አለማ ይዋንጅሎ በበኩላቸው የዚህ መራ ግብር መዘጋጀት ዋና ትኩረት ያደረገው አብዛኛው ህይወት ላይ ያተኮረ ሲሆን ሰዎች በአደባባይ ጌታን እንዲያመልኩ ያስቻለ ነበርም ብለዋል በወላይታ ሁለገብ ስታዲየም የሴቶችን የደቀ መዝሙርነት ንቅናቄ ክብረ በዓል ከማክበራችን በፊት የመሪዎችን ስልጠና አጠቃላይ ከወላይታ ከመጡ ከ300 ቁልፍ መሪዎች ጋር ስልጠና አድርገን ነበር በተለይም መንፈሳዊ ህይወት ለውጥ ላይ ባተኮረ መንኩ ትልቅ ስልጠና ካደረግን በኋላ ነው ይህ ፕሮግራም በዚህ ስፍራ የተጀመረው እነዛዎቹ መቶ መሪዎች መጥቶ በዚህ ስቴዲዮም ላይ ተንበርክኮ ጸሎት አሙስለት ካደረጉ በኋላ አርብ ማለዳ ነው ይሄንን ትልቅ ክብረ በዓል ማክበር ጀመር ነው ይህ በዚህ ያደረግነው ይሄ ኮንፍራንስ አብዛኛው ህይወት ላይ ያተኮረ ለውጥ ላይ ያተኮረ እግዚአብሔርን ሰዎች ተሰብስቦ በአደባባይ ከማምለክ ጋር ያተኮረና ለምድርቱ ለመጸለይ ትልቅ ትኩረት የተደረገበት ነው እንግዲህ የእግዚአብሔር ቃል እየሰፋ ሲሄድ በምድር ላይ የደቀ መዛሙርት ቁጥር ነው እየጨመረ እየበዛ የሚሄደው ይሄ የሚያሳየው የእግዚአብሔር ቃል በሰዎች ልብ ውስጥ ስፍራ ማግኘቱን የሚያሳይ ነው በተለይም ሴቶች በእግዚአብሔር ቃል ተለውጠው ተቀጣጥለው በሌሎች ህይወት ላይ በልጆቻቸው በቤተሰቦቻቸው እንዲሁም በአጥቢያ ቤተክርስቲያናቸው ላይ ትልቅ ለውጥ እንዳመጡ የሚያሳይ ምልክት ስለሆነ ይሄንን የነዚህን ምሳሌነት ብዙዎች ተከትሎ ደቀ መዝሙር በመሆንና በማድረግ ሂደት እንድቀጥሉ ልናሳስብ እንወዳለን ደቀ መዝሙርነት ግለ ህይወት ተኮር ነው ደቀ መዝሙርነት ቤተሰብ ተኮር ነው ደቀ መዝሙርነት አጥቢያ ቤተክርስቲያን ተኮር ነው እንዲሁም ጌታን የማያውቁ ሰዎችን ለመድረስ ትልቅ ትኩረት አድርገን የምንሰራበት ስለሆነ ሁላችንም በዚህ ላይ በትኩረት እንድንሰራ ማሳሰብ ፈልጋለሁ አመሰግናለሁ በሥነ ስርአቱ ላይ የክብር እንግዳ ሆኖ የተገኙት የኢትዮጵያ ቃለዊት ቤተ ክርስቲያን የሰው ኃይል አስተዳደር ኃላፊ ዳዊት ዲቻ እንደገለጹት የቤተ ክርስቲያኒቱ ተልኮ ማስፈጸም ስራ በዚህ መቀጠል እንዳለበትና የወላይ ታጥቢያ ቤተ ክርስቲያናት ለሌሎች ቤተ ክርስቲያናት ምሳሌ መሆን የሚችሉ ናቸውም ሲሉ ተናግረዋል መጀመሪያ እግዚአብሔር ለዚህ ቀን ስላበቃን እግዚአብሔር እናመሰግናለን በዚህ ከተማ በወላይታ ቀጠና በኢትዮጵያ ቃሪት ቤተክርስቲያን ደቅ መዝሙር አድራጊ መምሪያ በሚያስተባብረው ፕሮግራም በኩል ስለተመረቁት ስለ ሺህ ሴት ደቀ መዝሙርት እግዚአብሔር እናመሰግናለን የቤተክርስቲያንን አገልግሎት ሙሉ የሚያደርገው ወንገል መስበክ ብቻ አይደለም በማቴዎስ ወንገል ምራፍ 28 ከ18 እስከ 20 ተጠቀሰው ሰዎች ወንገል ከሰሙ በኋላ ወደ ደቀ መዝሙርነት ገብተው የደቀ መዝሙር መማር አለባቸው የተማሩትም ደግሞ ሌሎችን ማስተማር አለባቸውና ይህንን እንደ ኢትዮጵያ ቃልዎት ክርስቲያን በጣም እየተሰራ ስላለ በተለይም የወላይታ ቀጠና ለሌሎችም ቀጠናዎች ሞዴል ምሳሌ በሚሆን መልኩ እየሰሩ ስላሉ በጣም ደስ ይለናል የቤተ ክርስቲያንም ተልኮ በዚ ይቀጥላል ማለት ነው ይሄ ነገር ሰዎች ጠቀሙ ዙር ሲሆኑ ጥቅሙ ለመንፈሳዊ አገልግሎት ብቻ አይደለም ለምኖርበትም አካባቢ ለቤተሰብም እንደገና ደግሞ ለሀገርም ጠቀሜታው እድግ የጎላ ነው በተለወጠ ህይወት መኖር በተለወጠ ህይወት ማገልገል እና ይህንን እንደ ኢትዮጵያ ቃለ ቤተ ክርስቲያንም በሌሎችም ቀጠናዎችም የተጀመሩ ስራዎች አሉ አጠናክረን የምንቀጥል ና እጅግ በጣም ደስ ብሎናል ሁላችንም ደግሞ እንኳን ደስ ያላችሁ ለማለት ፈልጋለሁ የኢትዮጵያ ሙሉ አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባ ና አካባቢው ክልል ለ ክፍል ለተፈተኑ ተማሪዎች ስልጠና ካሄደች ባልደረባችን ጽጌ ረዳ ለሙ ተጨማሪ መስከረም 27 2017 ዓ ም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባ ና አካባቢ ክልል ለ 12 ኛ ክፍል ለተፈተኑ 162 ተማሪዎች ራይ ይኑራችሁ በሚል ርዕስ ስልጠና ሰጥተዋል ዶክተር ሀና የሺ ንጉሥ ስልጠናውን የሰጡ ሲሆን ተማሪዎች በቀጣይ የህይወት ጉዟቸው የተፈጠሩለትን ዓላማ በማወቅ ከውድቀት በመማር ያሰቡበት ቦታ ለመድረስ ስኬታማ ይሆናሉ ሲሉ ተናግረዋል በዚህም ስልጠና ወደ ዩኒቨርሲቲ የሚሄዱ እንዲሁም በተለያዩ መልኩ ትምህርታቸውን የሚቀጥሉ በመንገዳቸው ላይ ሊያጋጥማቸው የሚችሉ እንቅፋቶችንና ማሸነፊያ መንገዶች መጽሐፍ ቅዱሳዊ ምሳሌዎችንና የራሳቸውን የህይወት ልምድ በማጣቀስ ስልጠናውን ሰጥተዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የእረኝነት አመራር የአሰልጣኙ ስልጠና በአዲስ አበባ ከተማ መካኒሳ ማህበረ ምመና ተሰጠ ባልደረባችን ጌረዳ አለሙ ተጨማሪ ያላት በማዕከላዊ ክላስተር ሶስተኛ ዓመት የአገልጋዮች የእረኝነት አመራር የሰልጣኞች አሰልጣኝ በአዲስ አበባ ከተማ መካኒሳ ማህበረ ምመናን ተሰጥቷል በስልጠናው ከሁለት የቤተ ክርስቲያን ሲኖዶሶች የመጡ ሰባ ጥንዶች የተሳተፉ ሲሆን በሚስዮን በአንድነት ዙሪያ በሚል ርዕስ ሰፊ ስልጠና ተሰጥቷል ስልጠናው በአራት ዙር ከዓለም አቀፍ የእረኝነት አመራር ኢንስቲትዩት ፓስተራል ሊደርሽፕ ኢንስቲትዩት ኢንተርናሽናል ጋር በትብብር የሚሰጥ ነው መረጃውን ከቤተ ክርስቲያኒቱ ማኅበራዊ ድረገጽ አገኘ ነው ሐማስ በእስራኤል ላይ ጥቃት የሰነዘረበት አንደኛ ዓመት መታሰቢያ መስከረም 28 ቀን 2017 ዓም በሂልተን ሆቴል ተከበረ እስራኤል ኤምባሲ ባዘጋጀው በዚህ የመታሰቢያ ክብረ በዓል ላይ በኢትዮጵያ የእስራኤል አምባሳደር የህዝብ ተወካዮች ምክር ቤት አባላት የኢትዮጵያ የአይሁድ ማህበረሰብ ተወካዮች ጋዜጠኞችና ከተለያዩ ቤተ እምነቶች የተጋበዙ የሃይማኖት መሪዎችም ተገኝተዋል በእለቱ ከአንድ አመት በፊት የሙዚቃ ኮንሰርት በመካፈል ላይ የነበሩ በርካታ እስራኤላውያን ከሐማስ ድንገት በተወነጨፈ በርካታ ሮኬቶች ህይወታቸው ያለፉበትና ሌሎች በርካታ ደግሞ በሽብር ቡድኑ ታፍነው የተወሰዱበትን ሂደት የሚያስታውስ መግለጫ ተሰጥቷል በዕለቱ የ1200 እስራኤላውያንን ውድ ህይወት የቀጠፈው ይህ ድንገተኛ ጥቃት በሁለተኛው የዓለም ጦርነት በአዶል ሂትረል የመራው የናዚ ፓርቲ ካካሄደው ጭፍጨፋ በመቀጠል በሁለተኛ ደረጃ በታሪክ የተመዘገበ እልቂት ማሆኑም ተዘግቧል ህይወታቸው ያለፉት አብዛኞቹ የጥቃቱ ሰለባዎች ምንም አይነት ትጥቅ ያልታጠቁ ሴቶች ህጻናትና አረጋውያን መሆናቸው የተገለጸ ሲሆን ጥቃቱ በዚህ ዕለት ብቻ ሳያበቃ ተጠናክሮ መቀጠሉንም ተነግሯል በስፍራው የተገኙት የኤምባሲው ከፍተኛ አመራሮችና ኢትዮጵያውያን ሰላም ወዳዶች የጋራ መድረኩን በመጠቀም ሰላም ለእስራኤል ሰላም ለዓለም ሁሉ የሚል መልእክት አስተጋብተዋል በዕለቱ የወንጌል አማኞች በመወከል ፓስተር ጻዲቁ አብዶ ለሟቾች መታሰቢያ የተዘጋጀውን ሻማ የለከሱ ሲሆን የሽብር ጥቃቱ ሰለባ የሆኑት አይሁዳውያን ቤተሰቦች የአባል ምስክርነቶችና ከአሰቃቂ እልቂት የተረፉ ቤተሰቦችን ሁኔታን የሚያሳይ ዘጋቢ ፊልምምቀር ቀርቧል በመጨረሻም ጸረ አይሁድ እንቅስቃሴዎችን በመቃወም እስራኤል ራሷን የመከላከል መብት እንዳላት አቋም መያዝ እንደሚገባትም ተገልጿል በምጭርሻም የእስራኤል ብሔራዊ መዝሙር ተዘምሮ የመታሰቢያ ግብሩ ፈጻሚ ሆኗል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ወደ ነው መረጃ እናልፋለን በህንድ እርጅናን እናስቀራለን በሚል ከ4 ሚሊዮን ዶላር በላይ ገንዘብ ያጭበረበሩ ባልና ሚስቶች በፖሊስ እየተፈለጉ ነው ተባለ ባልደረባችን ጽጌ ረዳለሙ ተጨማሪ አላት። ግለሰቦቹ ከሀገር እንዳይወጡ ክልከላ ቢድ አልባቸው አስቀድመው ወደ ሌሎች ሀገራት እንደሸሹ ተገልጿል ባልና ሚስቶቹ ከ24 በላይ ሰዎችን አሁን ካሉበት የእርጅና እድሜ ወደ ወጣትነት እንመልሳለን በሚል አጭበርብረዋል ተብሏል ራዲቭ ኮማር ና ራሽሚ ዱቤ የተባሉት ህንዳውያን ባልና ሚስቶች ሲሆኑ በአየር ንብረት ለውጥ ምክንያት እርጅናቸው የተፋጠነባቸውን ሰዎች ወደ ወጣትነት እድሜ መመለስ የሚያስችል ህክምና እንደጀመሩ ይናገራሉ እነዚህ ባልና ሚስቶች በእስራኤል ሀገር በተማሩት ሙያ ና ባስመጡት የቴራፒ ህክምና አማካኝነት ብዙ ደንበኞችን ያተርፋሉ ህክምናው በተለያዩ ዘርፎች በአራት አመታት ውስጥ እንደሚሰጡ የሚናገሩት እነዚህ ጥንዶች ከ24 በላይ ሰዎችን እንዳጭበረበ ሩ ተገልጿል 21ህ ዶላር የተጭበረበረው አንድ አመልካች ለፖሊስ እንዳለው ከሆነ ህክምናው ለአመታት እንዲሰጥና ለውጡን ለማየት አመታት እንደሚፈጅ ከነገሩት በኋላ በተለያዩ ዙሮች ክፍያዎችን ሲከፍል እንደቆየ ተናግሯል አዲስ ደንበኛ ካመጣ ክፍያ ይቀነስልሃል እንደሚባል የተናገረው ተጎጂ እሱ አሳምኗቸው ህክምናውን የጀመሩ ሰዎች እያስፈራሩኝ ነው ብሏል ባልና ሚስቶቹ በሚሰጡት ህክምና ከእርጅና ላይ 20 ዓመት ና ከዛ በላይ ወደ ወጣትነት እንደሚመለስ ተነግሮት ህክምናውን እንደጀመረ የተናገረው ሌላኛው ተጎጂ በበኩሉ በአስር ዙር ከ 20 ዶላር እንደከፈለ ተናግሯል ባልና ሚስቶቹ እርጅናን ከማስቀረት ባለፈ የተጎዱ የሰውነት ውስጣዊ አካላትን ወደ ቀድሞ ቦታቸው እንደሚመልሱም ለደንበኞቻቸው ሲናገሩ ነበር ተብሏል የህንድ ፖሊስ ተጭበርብረራን ባሉ ዜጎች ዙሪያ ምርመራ እያካሄደ መሆኑን ገልጾ ክስ የቀረበባቸው ባልና ሚስቶች ላይ የጉዞ እገዳ ማውጣቱን አስታውቋል ሲል ኦዲቲ ሴንትራል ዘግቧል ይሁንና ባልና ሚስቶቹ ከ24 በላይ የሆኑ ሰዎች 41 ሚሊዮን ዶላር ካጭበረበሩ በኋላ እገዳውን ከመውጣቱ በፊት ህንድን ለቀው ወጥተዋል ተብሏል ዘገባው የአንድ ለአይን አምሃሪክ ነው ውድ ተመልካቾቻችን መረጃዎቻችን ይህን ይመስሉ ነበረ ከመረጃዎቹ ጋር ከእናንተ ጋር የቆያዩት እኔ ሮማን ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ